ጥንታዊቷ ሮሃ የዛሬዋ ላስታ ላሊበላ ተገኝቻለሁ። መታወቂያ የሆኗትን አስደናቂ ኪነ ህንጻዎች አይቼም ተገርሚያለሁ። ላሊበላ የሄደ ሰው ደግሞ ከከተማዋ 42 ኪሎ ሜትር ርቀት ላይ የሚገኘውን አስደናቂ የኪነ ህንጻ ጥበብ የሚታይበትን ቅዱስ ይምርሃነ ክርስቶስን ሳያይ አይመለስምና ያየሁትን ላስቃኛችሁ። ከቅዱስ ላልይበላ አብያተ ክርስቲያናት ቢያንስ 80 ዓመታትን የቀደመ እድሜ እንዳለው ይነገርለታል። የቤተ ክርስቲያን መጠናቸው በተስተካከለ የእንጨት ጣውላዎችና የሸንበቆ ስንጥቅጣቂ በመሰሉ ጥቁርና ነጭ ደቃቅ የአለት ድንጋዮች ተገንብቷል። በነጭ ኖራ መሰል ነገር መለሰኑ ደግሞ የበለጠ ውበትን ሰጥቶታል። ቅዱስ ይምርሃነ ቤተ ክርስቲያንን በስሙ ቤተ ክርስቲያንን ያነጸው ይምርሃነ ክርስቶስ ማን ነው? ይምርሃነ ክርስቶስ እንግዲህ ከአጼ ካሌብ የዘባሃረጉ ከአጼ ካሌብ ነው የሚመዘዘው። የአጼ ካሌብ ልጅ ከአጼ ካሌብ አጼ ገብረ መስቀል፣ ከአጼ ገብረ መስቀል አጼ ይስሐቅ፣ ከአጼ ይስሐቅ አጼ ድልናአድ፣ ከአጼ ድልናአድ አጼ ድልናአድ፣ የአጼ ድልናአድ ልጅ የሆነችው መሶበ ወርቅ መራ ተክለ ሃይማኖትን እዚህ ላስታ ተወላጅ የሆነውን መራ ተክለ ሃይማኖትን በማግባት ግርማ ስዩምን፣ ዛን ስዩምን፣ ጠንጠው ደምን፣ ትርዳነ ገበዝን ይወልዳሉ። ከነዚህ መካከል የግርማ ስዩም ልጅ ነው ይምርሃነ ክርስቶስ። ከግርማ ስዩም ከተወለደ በኋላ ይምርሃነ ክርስቶስ ያው በተለያዩ ሀገሮች እየተዘዋወረ የሃይማኖቱ የሚፈቅደውን የትምህርት እንትን እየቀሰመ የኖረ እስራኤል የኖረ በኢየሩሳሌም በአገልግሎትም የኖረ ሰው ነው። በግብፅም፣ በአንጾኪያ፣ በእስክንድሪያ፣ በፈረንሳይ በብዙ ሀገሮች እየተዘዋወረ ከኖረ በኋላ ኢትዮጵያን እንዲያገለግል በእግዚአብሔር ትእዛዝ ወደ ኢትዮጵያ ወደ አገር ሂድና መንበረ ንግስናውን ተቀብለህ ኢትዮጵያን እንድታገለግል ታዝሃል ተብሎ ወደዚህ ተልኮ የመጣበት ሁኔታ ነው ያለው። ደብሩ የተመሰረተው እንግዲህ በከዛጉዌ ሥርወ መንግስት ዘመን መካከል በ11ኛው መቶ ክፍለ ዘመን አጋማሽ ነው ደብሩ የተመሰረተው። የደብሩ አመሰራረት ያው መጀመሪያ ታች መነሻው ዛዚያ የምትባል ቦታ አለች። እዛች ነው ይኖር የነበረው። በክህነት እያገለገለ በንግስና ህዝብን እያስተዳደረ በቅድስና በጸሎት በጾም በጸሎት ተወስኖ ሲኖር ሰማያዊ ህብስትና ሰማያዊ ወይን እየወረደለት እየቀደሰ ሲኖር ወደዚህ እንዲመጣ በፈቃድ እግዚአብሔር ሲታዘዝ ያ ከስሟም ስንነሳ ዛዚያ የተባለችበት ሁኔታ ዚየ ሰመርኩ ይችን ቦታ እወዳታለሁ፣ ከዚች ዟ ዘና ብዬ ዟ ዟ ብዬ ምኖርባት አገር ናት፣ ይችን ባታስለቅቀኝ እወዳለሁ ብሎ ፈጣሪውን ሲጠይቅ አሁን ሂደህ የምትሰራው ቤተ መቅደስ ወይ ትፈቅድ ሳይረ ለመቅድነ መቅደስከ አላ እከድና በክነፈ እን ነው ያለው። አሁን ሂደህ የምትሰራው ቤተ መቅደስ እንጨት ሳር ክዳን የማትፈልግለት እኔ በድንጋይ ክንፍ ከልሌ ያዘጋጀውልህ ቦታ አለና ወደዛ ሂድ ብሎ ወደዚህ ልኮታል። ከዚያ መጥቶ ያው እንግዲህ ስራውን ጀምሯል ማለት ነው። የዚህ ቤተክርስቲያን ትልቁ ተአምር ደግሞ ባህር ላይ መሰራቱ ነው። ይምርሃነ ክርስቶስ በአምላኩ ተመርቶ በመላእክት ታግዞ ይህን ህንጻ ሲገነባ ይህን ውሃ ምን ላደርገው ነው? ቀድቼ ያልጨርሰው ነገር ባህር ነው፣ ቤተ መቅደሴን ያፈርስብኛል ሲል አምላኩን እንደጠየቀና አምላኩም ይህ ባህር ወደ ላይ ከፍ ብሎ ቤተ መቅደሱን እንዳይጎዳበት ዝቅ ብሎም እንዳይደርቅ እንደሚያደርግ ቃል ኪዳን እንደገባለት ታሪኩ ላይ ተጽፏል። ይህ ቤተ መቅደስ የተቀመጠው ከባህር ላይ ነው። ከባህር ላይ ለመሆኑ ደግሞ ትልቁ ማሳያ ያው የባህሩ ምልክት እዚህ ላይ እናገኘዋለን። የባህሩ ምልክትም ያው ግጣም አለው ተገጥሞ ይቀመጣል። ጎብኚዎች ሲመጡ ግን ያው ታሪኩ መታወቅ ስላለበት ግጣሙ ተነስቶ ያው ባህሩ የሚታይበት ሁኔታ አለ ማለት ነው።
የቤተ ክርስቲያን ባህር ላይ መሰራቱን በቀጣይ የሚመጣው ትውልድ ቢነገረው አያምንምና ምልክት ተውለት ብሎ አምላኩ በነገረው መሰረት ባህሩን ማየት የሚያስችል ምልክት ተደርጎለት ዛሬ ድረስ ይታያል። ወደ 1000 ዓመት እየተጠጋ ነው እንግዲህ የቤተ መቅደስ ከተሰራ። ሽታ የሚባል ነገር አይታወቅም። በቃል ኪዳን የጸዳ ንጹህ የሆነ ጥቁር ውሃ ነው ደሞ ውሃው። በቤተ ክርስቲያኑ የውስጠኛው ክፍል የሚገኙት ጥንታዊና ታሪካዊ ይዘታቸውን ያለቀቁት ስዕላቱም የቦታው ታሪክ ማሳያና ተጨማሪ ውበቱም ናቸው። ስዕሎች አሉ። ወስጥ ደሞ 7 ምሳሌ ጣራዎች ደሞ 7 ናቸው። ትራዩ ቅርጻ ቅርጻላቸው በጣም ለየት ያሉ መልሰ ጥበብ ያለባቸው ናቸው። እያንዳንዳቸው 7ቱን ሰባት እና ለማ ነው ግርግዳ ስለት ነው። ግርግዳ ስለቹ ያሉት ጌታ ጥምቀት ሲጠመቅ በዮርዳኖስ እና አለ ሐዋርያት እግራቸው ሲያጥባቸው እና አለ ስቅለት አለ። ቶማስ ደግሞ ጎኑ ሲዳሰው ጌታ ይርቱ ስለ ቶማስ ሲያሳየው ጎኑ ይታያል። ሆሳዕና በአርያም ይታያሉ። ጊዮርጊስ ሰማዕታት ጊዮርጊስ ቂርቆስ መርቆሬዎስ ፋሲለደስ ይታያሉ። ግርግዳ ስለች ዘትንሳኤ አለ። በራጥስ ደግሞ ለሐዋርያት ሲገለጥ በመንፈስ ቅዱስ ካርባ ቀንባል ይታያል ማለት ነው። በዚህ ደግሞ ቤታችን ስደቷና አለማ ነው። እነዚህ ስዕሎች አባታችን ይምርሃነ ክርስቶስ ያነጡት በ11ኛው ክፍለ ዘመን የቆየ ነው ማለት ነው። ይህም ቦታ ከሌሎቹ በላስታ ምድር ብዙ ቅርሶች አሉ። ከአጼ ካሌብ ዘመነ መንግስት ጀምሮ የታነጹ ብዙ ወደ 35 የሚሆኑ አስደናቂ ቅርሶች ናቸው አሉት። ከነዚህ መካከለ ይምርሃነ ክርስቶስ ለየት የሚልበት ብዙ ነገሮች አሉት። አንደኛ በትልቅ ዋሻ ውስጥ የተቀመጠ ይሄ ቤተ መቅደስ ይኖራል ተብሎ የማይታሰብ ከዚህ የተፈጥሮ ዋሻ ውስጥ የተቀመጠ መሆኑ። ሁለተኛ የኪነት ህንፃው በጣም የረቀቀና ረቂቅ የሆነ ዓለምን የሚያስደምም የሚያስደንቅ ቱሪስቶችም ሲመጡ በጣም ተደምመውበት የሚመጡ የሚሄዱ ሌሎቹ ያሉት አካባቢ ህንፃ በፍልፍል ህንፃ ውስጥ ነው የሚኖሩት። ይሄ ግን በቃ ኪነት በዛን ዘመን የማይታሰብ የኢንጂነሪንግ ሲስተም ያለበት በጣም ለየት ያለ ኪነ ህንፃ ጥበብ ያለበት መሆኑ ልዩ ያደርገዋል። ሌላኛው በ161 ሄክታር መሬት ላይ የተንጣለለ ጽድና ወይራ ስቲል እስካሁን ድረስ ደን በተመናመነበት ዘመን እንኳ በቃል ኪዳን ተጠብቆ የሚኖር ጽድና ወይራ የሚኖርበት ሶስት በሮች አሉ። እነዚህ በሮች ከአንዳንድ ወጥ እንጨት ናቸው። መስሩት ብረት መስጠት ይመስላሉ። ግስናቸው ያው እንጨት ናቸው። የተጣጠሙ ደግሞ ብሎኖች አሉ። እነዚህ ደግሞ ከብርና ከነሐስ ናቸው። ከዛ ጀምሮ የነበሩ ናቸው ማለት ነው። የቤተ ክርስቲያን እስካሁን ታድሶ ከራክ ያደረገ ነገር አለ። ግን እግዚአብሔር የጠበቀው ምንም ነገር እስካሁን አልተነካ ማለት ነው። እግዚአብሔር የጠበቀው ይገኛል ማለት ነው። ይምርሃነ ክርስቶስ ለላስታ ብቻም ሳይሆን ለኢትዮጵያ የተለየ ቱሪስቶች መጥተው የተለየ ክብር ከሚሰጡባቸው ቦታዎች አንዱ ይምርሃነ ክርስቶስ ነው። እነ ላልይበላ እነ ቅዱስ ላልይበላ እንዳሉ ሆኖ ይምርሃነ ክርስቶስ ላይ ያለው የተለየ ቱሪስቶች እይታ በጣም የተለየ ለኢትዮጵያ ትልቅ ክብር ነው። ለዚህ አካባቢ ደግሞ አንደኛ ቀለው ይሄ ህንፃ ነው። በበረከት የሚኖር ህዝብ ነው ያለው። ያው እንደምታዩት እንግዲህ እህል የሚመረትበት አዝማራ የሚታፈስበት ቦታ አይደለም። ጭንጫ ነው፣ ጋሪያ ነው፣ ገደል ነው። ግን በበረከት የሚኖር ህዝብ ነው ያለው እና ይምርሃነ ክርስቶስን አምኖ ነው የሚኖር። ይምርሃነ ክርስቶስ ንጉስ ነው፣ ካህን ነው፣ ጻድቅ ነው። ለመንግስቱ የሚያስተዳድርበት ይሄ ቤተ መንግስት ነው። መጀመሪያ የተሰራው ይሄንን ነው። መጀመሪያ ይሄን ከሰራ በኋላ ነው ቤተ መቅደሱን ቀጥሎ የሰራው።
በቤተ መቅደሱ ይቀድሳል፣ ያወድሳል፣ ያገለግላል፣ ይጸልያል። በቤተ መንግስቱ ደግሞ ያው ህዝብን ያስተዳድር ነበርና በጥቅሉ ይሄ ቦታ አምሳለ ኢየሩሳሌም ነው የሚባለውና አምሳለ ኢየሩሳሌም ሲባል በኢየሩሳሌም የሚገኙ ታምራት ሁሉ እዚህ ቦታ ላይ አሉ፣ ምስላቸው አለ። ለምሳሌ ይሄን ብንመለከት ቤተልሔም ጌታችን ኢየሱስ ክርስቶስ በበረት ውስጥ እንደተወለደ ሁሉ ያን የሚያሳይ ቤተልሔም ነው ይሄ። ከዛ በዘለለ ደግሞ የህንፃውን አጠቃላይ የኪነ ህንፃ ጥበቡን ስናይ ከእንጨትና ከጥቁር አለት ክስካሽ እንዴት አርጎ አዋህዶ ይሄን ቤተ መንግስት እንደሰራ የሚያሳየን ምልክትም ጭምር ነው ማለት ነው። ከዚህ ዓለም በሞት የተለየበት ቀን ጥቅምት 19 ነው። ለይምርሃነ ክርስቶስ ደግሞ አቃቤ መልአኩ ቅዱስ ገብርኤል ነውና እዚህ ቤተ መቅደስ የቅዱስ ገብርኤል ጽላት አለ። ይምርሃነ ክርስቶስ በጥቅምት 19 ነው የሚነግሰው። ወር በገባ በ19 የቅዱስ ገብርኤልም የቅዱስ ይምርሃነ ክርስቶስ በዓልም ይከበራል አብሮ ማለት ነው። አሁን ያለንበት ቦታ የጻድቁ የንጉሱ የካህኑ የቅዱስ ይምርሃነ ክርስቶስ ቀብር ያለበት ቦታ ላይ ነው። ምናየው ታች ረባዳው ላይ ያለው ትልቁ ቀብር ቤት የቅዱስ ይምርሃነ ክርስቶስ ቀብር ነው። ቅዱስ ይምርሃነ ክርስቶስ ያው በ97 ዓመቱ ነው እንግዲህ እንደ ሰው ረፍት በጥቅምት 19 ከዚህ ዓለም በሞት የተለየው እዚህ ቦታ ላይ እንዲቀበር ያው ከፈጣሪውም የተሰጠው ቃል ኪዳን ነው። አጽም የሰው አጽም አይመስልም፣ የሰው ስጋም አይመስልምና እንግዲህ ወደ 1000 የተጠጋ እድሜ አጽም እንዲውሉ የሚኖርበት ቃል ኪዳን የተላበሰ ቦታ ነው። እኔ ወደድኩትን እኔ በነሳህ ተቀበልኩትን ሰው በምን ቢደክም እንኳን በምህረት ገመድ ስቤ ደጅን አስረግጠዋለሁ ቃል ኪዳንን አዋርሰዋለሁ ብሎ ቃል ኪዳን ገብቶለታል። እና እዚህ ቦታ ብዙ በረከቶች አሉ። ምንም እህል ቢበላ እንደው ባይበላ ባይጠጣ ያው ህይወትን ለማቆየት ሊቀመስ ካልሆነ መስተቀር ራብ የሚባል ነገር እዚህ ቦታ አይታወቅም። ብዙ ጊዜ ሳሚዎች ስንቀልቆባቸው በቃ እቺን ጸበል ቀምሰው ይሄን ወለል ሰው ነው የሚሰነብቱት። በጣም ይገርማልና ያለ በረከት የተለየ ነው። ታሪካዊና መንፈሳዊ ቦታ የሆነውን ቅዱስ ይምርሃነ ቤተክርስቲያንን ካየሁት በጥቂቱ እኔ እንዲያካፈልኳችሁ፣ በአካል ብትገኙበት ደግሞ ብዙ ታተርፋላችሁ። እናም ሂዱና ጎብኙት።